ይህ ተቀባይነት ማጣትን ማሸነፍ የሚለው ትምህርት የመጀመሪያው ክፍል ነው። በእስልምና የሰዎች ህይወት ላይ ተጽዕኖን የሚያሳድሩ ሁለት ኃይለኛ መንፈሳዊ ቃል ኪዳኖች አሉ። የመጀመሪያው ሻሃዳ ነው። እርሱም ለመሐመድ ምሳሌነት መገዛት ሲሆን ሙስሊም መሆናችሁን ይናገራል። ይህም ማለት ለመሐመድ ለትረካዎቹና ለሴቶቹ ራሳችሁን እስረኛ አድርጋችኋል ማለት ነው። ሌላው ደግሞ ዚማ ነው። እሱን በእስልምና አገዛዝ ስር ለመኖር የሚደረግ እጅ የመስጠት ቃል ኪዳን ነው። በዚህ ክፍለ ጊዜ የሻሃዳን ወይም ለመሐመድ ምሳሌነት ራስን እስረኛ ማድረግ ምን እንደሚያመለክት አብረን እናያለን። መሐመድ ተቀባይነትን ለማጣት በምን መልኩ ምላሽ እንደሰጠ እንመለከታለን። ይህ በጣም አስፈላጊ የሆነ ጉዳይ ነው። ሙስሊሞች ወንጌልን በመስማታቸው ሁኔታና ነጻነታቸውን በማወጃቸው ሁኔታ ላይ ትልቅ ተጽዕኖ ያለው ጉዳይ ነው። መሐመድና ኢየሱስ ተቀባይነትን ስለማጣት በምን መልኩ ምላሽ እንደሰጡ በማነጻጸር እናያለን። ኢየሱስ ተቀባይነትን ስለማጣት የሰጠው ምላሽ ማለትም መስቀሉ፣ ትንሣኤውና ለደቀ መዛሙርቱ የሰጠው ምክር ለእስልምና ተግዳሮት ምላሽን ለመስጠት ሙስሊሞችን ደቀ መዛሙርት ለማድረግና የክርስቶስን መንገድ እንዲከተሉ ለማስታጠቅ ማዕከላዊ ጉዳይ መሆኑን በመደምደም እናጠቃልላለን። ኖኤልና ፊል ጊብሰን በውስጣዊ ፈውስና ሰዎችን ነጻ በማውጣት አገልግሎት ላይ በእጅጉ የሚተጉ የአውስትራሊያ ዜጎች ነበሩ። በዚህ ዘመን ያልተመረመረና ሕክምና ያልተደረገለት ትልቁ ደዌ ቢኖር ተቀባይነትን ማጣት መሆኑን ጠቁመዋል። ተቀባይነትን የማጣት አጋጣሚ በጣም የሚያሳምምና ለመንፈሳችን እጅግ አውዳሚ ነው። አንድ ጊዜ በቤተ ክርስቲያን ውስጥ እያገለገልኩኝ ሳለሁ አንዲት መልከ መልካም ወጣት ሴት ወደ እኔ በመምጣት አባቴ ሁልጊዜ ማረባና ተስፋ የለሽ እንደሆንኩ ይነግረኛል በማለት እንዳወጋችን አስታውሳለሁ። ያ አንድ አባት ለሴት ልጁ ሊናገረው ያልተገባ የጥላቻ ንግግር ነው። በእርግጥ በጣም ጎበዝ ነበረች። አካውንታንት፣ እናትና በጣም ውብ ሴት ነበረች። ነገር ግን የዚህ ተቀባይነት የማጣት ጥላ እስካሁን ተጋርዶባት ነበር። የእነዚህ ቃላት ህመም በሕይወቷ ላይ ጠባሳ ጥሎ ነበር። በሕይወቷ ውስጥ የሆነ ቦታ ይዞ ተቀምጦ ነበር። ያ ውሸት በልቧ ውስጥ ዘልቆ ገብቶ ነበር። ተቀባይነትን የማጣት አጋጣሚዎች ለሁላችንም እጅግ ጎጂዎች እንደሆኑ አስባለሁ። በተለያዩ መንገዶች ይመጣሉ። በተለይ በእኛ ላይ የሆነ ሰው ስልጣን ካለው ጎጂ የሆኑ ቃላትን የሚናገር ወላጅ ወይንም መምህር የሚኖር ከሆነ ለዚህ ተጋላጮች እንሆናለን። አንዳንድ ጊዜ የሕይወት አጋጣሚዎች ለምሳሌ ያህል ሁለቱንም ወላጅ በሞት መነጠቅ ተቀባይነትን የማጣት ስሜት እንዲሰማን ሊያደርግ ይችላል። ለምን አልኖሩልኝም? ለምንድን ነው በሕይወቴ ውስጥ ሚና ያልኖራቸው? ብለን እናስባለን። አንዳንድ ጊዜ አብረውን በሚሰሩ ሰዎች ዘንድ ተቀባይነትን ማጣት የአገልግሎት ወንድሞቻችንና እህቶቻችን እንኳ ቢሆኑ በጣም የሚያሳምም ይሆንና እንዴት ማገገም እንደምንችል እንኳ ማወቅ ሊያቅተን ይችላል። ተቀባይነት ማጣት ሲደርስብን ሰይጣን በልባችን ውስጥ ውሸት የሆኑ ነገሮችን በደስታ ይተክላል። አውዳሚና ችግሩን ሊያባብሱ የሚችሉ ምላሾችን እንድንሰጥ መነሳሳትን ይወዳል። ተቀባይነትን ማጣት ወደ ላይ በመብቀል ብዙ ቅርንጫፎችን እንደሚያበጅ የዛፍ ግንድ ነው። ነውጠኝነት፣ ሌሎችን መቆጣጠር፣ ጸባጫሪነት እና ማታለል፣ እነዚህ ሁሉ ከዚህ የሚመነጩ ችግሩን የመፍቻ ዘዴዎች ይሆናሉ። በጊዜ ካላስታመምነው በጣም አውዳሚና ጎጂ ወደ ሆኑ ነገሮች ሊያድግ ይችላል። ስለዚህ ተቀባይነት ማጣትን ማከም የልብ ፈውስና እርቅ የክርስቲያናዊ ደቀ መዛሙርነት ማዕከላዊ ጉዳይ ሊሆን ይገባዋል። አንድ ጊዜ አንዲት ሴት እንዲህ ብላ ነገረችኝ። ክርስቲያን ከሆንክ በምንም ነገር የመቀየም መብት የለህም። ተቀባይነት ማጣትን እንዴት ነው የምትይዘው ለሚለው ጥያቄ ምላሽ ስትሰጥ ነበር ይህን የተናገረችው። እውነት ነው፣ ኢየሱስን ስትከተሉ ቅይማት ሊኖራችሁ አይገባም፣ ምክንያቱም እርሱ እኛን ሊያስቀይሙ የሚችሉትን ነገሮች ሁሉ ተሸክመዋልና። ይህ በማህበረሰባችን ውስጥ የሚገኙትን ሰዎች ሽባ የሚያደርጉትንና የሚጎዱትን እንደ በቀል፣ ቁጣ፣ መራርነት ያሉትን ዑደት እንድንሰብር ይረዳናል። ይህ ለሁሉም ሰው ትልቅ የሆነ መንፈሳዊ ጉዳይ ነው። ተቀባይነት ማጣትን እንዴት ነበር ያስተናገደው ከሚለው ጥያቄ በመነሳት የመሐመድን ሕይወት ስመለከት በጣም ትልቅ ትምህርት ነው ያገኘሁት። ከዚያም ያንን ከኢየሱስ ሕይወት ጋር አነጻጸርኩኝ። ከዚያም ተቀባይነት ማጣትን እንደምን እንዲያስተናግዱ ለደቀ መዛሙርት የሰጠውን ቁልፎች መረመርኩኝ። ይህ ሙስሊሞችን ስርዓት በማስያዝ ረገድ ወሳኝ ነው፣ ምክንያቱም በቀጣዩ ክፍል እንደማብራራው ከሰይጣን መንግሥት በእስልምና ስር ከመኖር መሐመድ ምርጥ ምሳሌ ነው በማለት ከመታሰር ወደ ክርስቶስ መንግሥት ወደ ነጻነት ማለትም መገለልን ወደ ማሸነፍ መሸጋገር ነውና። ይህም ማለት በጸጸት መኖርንና ውጤቶቹን በሙሉ አለመቀበል ማለት ነው። ይህም በቁጥጥር ስር መሆንን
የበታችነትን ሽብርን ማታለልንና ከመሐመድ ምሳሌነት ጋር አብሮ የሚመጡ ብዙ ነገሮችን ያጠቃልላል። ሰዎች ተገለሉ ሲመስላቸው ሶስት ምላሾችን ነው የሚሰጡት። ዋናው ግንድ መገፋት ከሆነ የሚበቅሉ ሶስት ቅጥያዎች አሉት። አንደኛው የጠባጫሪነት ምላሽ ነው። ይህም ነውጠኝነት፣ ክርክር፣ ጉዳት ማድረስ፣ ሌሎችን በከፋ ሁኔታ አለማስጠጋት ነው። ይህ እንዲህ የሚል ምላሽ ነው። አንድ ሰው ካልፈለገኝ አሳየዋለሁ፣ እኔን ባለመቀበላቸው ምክንያት ይሰቃያለሁ። ራስን አለመቀበል ሌላው የምላሽ አይነት ነው። እንደማይፈልጉኝ ነግረውኛል፣ ትክክል ናቸው፣ እኔም ማረባ ሰው ነኝ። ስለዚህ የደህንነት ስሜት አይሰማችሁም፣ ራሳችሁን ትንቃላችሁ። ያቺ የነገርኳችሁ ልጅ ትግል የሆነባት አንዱ ነገር ራሷን አለመቀበሏ ነው። ስለዚህ አባቴ አልተቀበለኝም፣ ግን አባቴ ነው፣ እርሱ ትክክል መሆን አለበት፣ ስህተቱ የኔ ነው። በደል የደረሰበት ሰው ያም ተቀባይነት የማጣት አካል ነው፣ ምክንያቱም አላግባብ መጠቀሚያ ሆናቸዋልና። በማንነታችሁ ክብርን አላገኛችሁም። ሰዎች ለእንደዚህ አይነቱ ሁኔታ የሚሰጡት ምላሽ ስህተቱ የኔ ነው፣ የሆነ ችግር አለብኝ፣ እኔ እርባና ቢስ ነኝ። የደህንነት ስሜት ማጣት፣ ራስን መጠራጠርና ራስን አለማመንም ይከሰታል። እነዚህ አደገኛ ምላሾች ናቸው። ለምሳሌ እያበድኩ ነው፣ የሆነ ችግርማ አለብኝ፣ ወይም ከስራ የተባረረ ያለው ሌላ ስራ አላገኝም፣ ተስፋ የለኝም፣ እኔ ከንቱ ነኝ፣ ምን አይነት ደደብ ነኝ። ሰዎች ያንን ስለ ራሳቸው ሲሉ እንሰማለን። እኔም እንዲህ እላለሁ፣ እባክህ ያንን አትበል፣ ኢየሱስም እዚህ ቢሆን ያንን የሚል ይመስለኛል። ስለዚህ እነዚህን ራስን ያለመቀበል ምላሾች ናቸው። ሌላ አይነት ምላሽ ደግሞ ራስን የማጽደቅ መልስ ነው። አልተቀበሉኝም፣ የሆነ ሰው አልፈለገኝም፣ እኔ ማን እንደሆንኩ አሳያቸዋለሁ፣ በራሳቸው ሜዳ ላይ አሸንፋቸዋለሁ፣ አይኖቻቸው ውስጥ ኩር ብዬ ተመልክቻቸው መሳሳታቸውን ነግራቸዋለሁ። ሰዎች ልዩ መሆናቸውን ለማረጋገጥ ይሞክራሉ፣ ወይንም ራሳቸውን በማግለል ራሳቸውን ያጸድቃሉ። እንደ ተገለሉ ይሰማቸዋል። ስለዚህ እኔ አልፈልጋቸውም፣ በራሴ መንገድ እሄዳለሁ፣ ላነጋግራቸው አያስፈልገኝም፣ እነርሱ ማን ስለሆኑ ነው እኔ የማነጋግራቸው ይላሉ። ሌላው ምላሽ ሰዎች መቆጣጠር ነው። ብዙ መገፋት የደረሰባቸው ሰዎች፣ ለምሳሌ አካላዊ ጥቃት የደረሰባቸው ሰዎች በጣም ቁጥጥር የበዛበት ህይወት በመፍጠር ምላሽ ይሰጣሉ። ቤተሰባቸውን፣ ልጆቻቸውን፣ ባሎቻቸውን፣ ሚስቶቻቸውን ይቆጣጠራሉ። በጣም ቁጥጥር የበዛበት ስርዓትን በዙሪያቸው ያበጃሉ። ከእነርሱ ሀሳብ ጋር ለማይስማማ ወይንም የተለየ ለሆነ አመለካከት ክፍት አይደሉም። ትዕቢት ራስን ማግለልና መለየትን ያመጣሉ። ተቀባይነትን ከማጣት ጋር የሚታገል ሰው ራሱን የማጽደቂያ ምላሽ ይሰጣል። ግራ የሚያጋባው ነገር አንድ ሰው ብዙ ተቀባይነት የማጣት ሁኔታ ከገጠመው እነዚህን ሁሉ ምላሾች ያሳያሉ። ራሳቸውን ሊጠሉ ይችላሉ። ሌሎችን ለማጥፋት ይሞክራሉ። የበላዮች እንደሆኑ ለማረጋገጥ ይሞክራሉ። እነዚህን ሁሉ ነገሮች በአንድ ቀን ይፈጽማሉ። አንዳንድ ጊዜ በጣም ግራ ያጋባል። እነዚህ ሰዎች እርባና ቢሶች መሆናቸውን ያስባሉ ወይንስ እኔን ለማጥፋት ነው የሚሞክሩት? መልሱ ምንድን ነው? እንግዲህ ችግሩ በልባቸው ውስጥ እየሆነ ካለው ነገር ጋር ነው የሚያያዘው። እንግዲህ አንድ ሰው ከመገለል ሲፈወስ በዚያ መገለል ከተፈጠረው ቁስል መፈወስ ያስፈልጋቸዋል። እንደዚሁም ከእርሱ ጋር ከተያያዙት ውሸቶች ሁሉ፣ ከዚህም በተጨማሪ በዚህ ሁኔታ ውስጥ እንዲገቡ ካደረገው አካሄድ ሁሉ ነጻ መውጣት ያስፈልጋቸዋል። ጠባጫሪነትን መተው ያስፈልጋቸዋል። ራስን መጥላትን መተው ያስፈልጋቸዋል። ራሳቸውን ከፍ ለማድረግ መሞከራቸውን መተው ያስፈልጋቸዋል። ከሌሎችም ጋር ውድድር ውስጥ መግባትን መተው ያስፈልጋቸዋል። የእግዚአብሔር እውነተኛ ፍቅርና እግዚአብሔር እነርሱን መቀበሉ በልባቸው ውስጥ ጠልቆ መግባት አለበት። ይህ ሰዎችን ነጻ ለማውጣት አስፈላጊ የሆነ መሠረታዊ መንፈሳዊ ሥራ ነው። ይህ የደህንነታችሁን ኑሮ መኖር ነው። በክርስቶስ ማንነታችሁን ማግኘት ነው። ሙስሊሞችን ወደ ክርስቶስ ስትመሩ በባህላቸው ወይንም በቤተሰባቸው ብቻ ሳይሆን ሕይወታቸው በእስልምና የመቀረጹን ያህል አስቸጋሪ ነው። እነዚህ ጉዳዮች ወንጌልን በመስማት ችሎታቸው ላይ የጎላ ተጽዕኖ አለው። በደቀ መዝሙርነት ሕይወታቸውም ላይ እንዲሁ ተጽዕኖ አለው። ስለዚህ ከእስልምና የወጡትን ሰዎች ደቀ መዛሙር ስታደርጉ በእነዚህ ጉዳዮችና ከዚህም በኋላ በምንመለከታቸው አንዳንድ ጉዳዮች ላይ ማተኮር ይኖርባቸዋል። ለምሳሌ ያህል በእስልምና ባህል ውስጥ የማደግ አንዱ ችግር በጣም የውድድር ስሜት ያለውና የበላይ ለመሆን ጉጉት ያለው ሰው መሆናችሁ ነው።
የሚሆነበት ምክንያት መሐመድ የበላይ በመሆን ላይ ያተኩር ነበርና። ጻድቅ የሆኑ ሰዎች የበላዮች ናቸው። ወደ ጸሎት የሚደረግ ጥሪ ወደ ስኬት ኑ የሚል መሆኑን አስታውሱ። ስለዚህ ከእስልምና የሚመጡ ሰዎች የተሻሉ መሆናቸውን በማረጋገጥ ራሳቸውን በማጽደቅ ላይ ሊያተኩሩ ይችላሉ። በሜልቦርን ውስጥ የሚገኙ ኢራናውያን ክርስቲያኖችን ስናገለግል ያስተዋልነው ነገር አለ። ከእኛ ቤተ ክርስቲያን ጋር የተቆራኙ ከ60 እስከ 70 የሚሆናሉ። በዚህ ዓመት ወደ 40 የሚሆኑ ሲጠመቁ ለማየት ታድለናል። ለውድድርና ተከታዮችን ለማፍራት በጣም ፈጣኖች ናቸው። ጠንካራ ሰዎች መሆን ይፈልጋሉ፣ መሪዎች መሆን ይፈልጋሉ። ይህ ራስን ከፍ የማድረግ ምላሽ ነው። የዚያ መነሻ በእርግጥ ተቀባይነትን ማጣትና ተቀባይነትን አጣለሁ ብሎ መፍራት ነው። ይህም በስልጣን ላይ በመውጣት ራሳችሁን የማበረታታት ፍላጎት ነው። ይህ ጉዳይ ሌሎችን ከመተቸት መንፈስ ጋር ይያዛል። አትከተሏቸው፣ እኔን ተከተሉኝ፣ ምክንያቱም እኔ ጠንካራ ነኝ፣ እኔ የተሻልኩ ነኝ፣ ነገሮችንም የማከናወን አቅም አለኝ ማለት ነው። ስለዚህ ከእስልምና የወጡትን ሰዎች ደቀ መዛሙር ስታደርጓቸውና ስታስተምሯቸው እርስ በርስ እግር መተጣጠብ ማለት ምን ማለት እንደሆነ፣ አንዳችን ሌላችን ማገልገል ማለት ምን ማለት እንደሆነ፣ ራሳችንን በራሳችን ትጋት ተቀባይነት መስጠት፣ በሰዎች ዘንድ ተቀባይነትን ማግኘት ወይንም በሚከተሉን ሰዎች ተቀባይነታችንን መለካት ሳይሆን በእግዚአብሔር ዘንድ ተቀባይነት ማግኘት ምን ማለት እንደሆነ ትኩረት ሰጥታችሁ ልትነግሯቸው ያስፈልጋል። ሙስሊሞችን በወንጌል መድረስ አገልግሎት ላይ ከተሰማራችሁ መጀመሪያ ለራሳችሁ ተቀባይነት ማጣት ፈውስ ልታገኙ ይገባቸዋል። ተቀባይነትን በማጣት የተጎዳችሁ ሰዎች ሆናችሁ ሙስሊሞችን ለማገልገል ከሄዳችሁ በቀላሉ ትቆጣላችሁ፣ የውድድር ስሜት አላችሁ፣ ራሳችሁን በራሳችሁ ተቀባይነት ትሰጣላችሁ። ስለዚህ ወደ ኋላ የሚመልሳችሁ ተጽዕኖ ይኖራል። አንድ ሙዚቃ ስትጫወቱ የተወጠረውን የጊታር ክር ስትነኩ ንዝረት ይፈጠራል። በመንፈሳዊም ተቀባይነትን ወደ ማጣት ዓለም ብትሄዱና ሰዎችን ወደ ነጻነት ብትጠሩ ተቀባይነትን ማጣት የእናንተም ችግር ከሆነ ተጋላጭ ትሆናላችሁ። እነዚህ ሰዎችንም ሆነ ራሳችንን ደቀ መዛሙርት ለማድረግ እንዲሁም ሰዎችን ከጨለማ ወደ ብርሃን ለማውጣት ወሳኞች ናቸው። ይህ የመጀመሪያው ክፍል መጨረሻ ነው።